አሁን የደረሰን ሰበር ዜና የፌዴሪ ጠቅላይ ሚኒስትር አብይ አህመድ መከላከያን በግንባር ሆነው ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እንደሚዘምቱ አስታወቁም። ኢትዮጵያ የሚለው የነጻነት ስም የማስጠበቅ የታሪክ አደራ አለብን ብለዋል ጠቅላይ ሚኒስትር አብይ አህመድ በመግቢያው መልእክታቸው። ውድ የሀገሬ ልጆች፣ የተከበራችሁ የኢትዮጵያ ወዳጆች፣ ኢትዮጵያ በልጆቿ ጀግንነትና መስዋዕትነት ክብሯንና ነጻነቷን አስጠብቃ የኖረች ሀገር ናት። ይህንን ወዳጅም ጠላትም ያውቀዋል። ድንበሯን ሊደፍሩ የሞከሩ አይበገሬ ክንዷን አይተዋል። ሊያስገብሯት የቋመጡ አቀርቅረው ተመልሰዋል። ክህደት ለፈጸሙባት ተገቢውን ትምህርት መስጠት፣ ከጀርባ የወጓትን አይቀጡ ቅጣት መቅጣትን ታውቀዋለች። ለሺ ዘመናት የተጎናጸፈችው ነጻነትና ሉዓላዊነት ክብር በችሎታ የተገኘ አይደለም። ያለ ዋጋ ነጻነትን አጥንቶ መጠበቅ አይቻልምና ኢትዮጵያ የሚለው የነጻነት ስም የደም ዋጋ ተከፍሎበታል፣ ብርቱ ጀግኖች ሙተውበታልና። በታሪክ የምናውቃቸው አባቶቻችን በአስተዳደርና በርዕዮተ ዓለም ይለያያሉ። ለመብት ለፍትህና ለእኩልነት በነበራቸው አመለካከት ይለያያሉ። ለኢትዮጵያ የግዛት አንድነት ነጻነትና ሉዓላዊነት ባላቸው ቦታ ግን ልዩነት አልነበራቸውም። በቋንቋ በብሔርና በጎሳ ብዝሃነት ቢኖራቸውም ያልደፈርም ባይቆራጥነታቸው አንድ ያደርጋቸዋል። የግል ፍላጎታቸው የቱንም ያህል የተራራቀ ቢሆንም የጋራ ጠላት ሲመጣ ግን ኢትዮጵያዊነት ከግላዊነታቸው በላይ ይቀመጣል። ድሮም ሆነ ዛሬ የእያንዳንዳችን ፍላጎት፣ የሁላችንም ሕይወት ከኢትዮጵያ በታች ነው። እኛ ኑረን ኢትዮጵያ ከምትሞት፣ እኛ ሙተን ኢትዮጵያ እንድትኖር አንፈልግም። የሁላችንም የሆነች ነፃነትና ፍትሕ የሰፈነባት በገናናነቷና በነፃነቷ በዓለም አደባባይ የምትጠራ ሀገር እንድትኖረን ምኞታችንም ነው። ለኢትዮጵያ ትልቅ በመመኘት ሀገራችን አንገቷ ቀና እንዲል በመፈለግ ባለፉት 3 ዓመታት አቅማችን የፈቀደውን ሁሉ አድርገናል። ፖለቲካችን ከመገዳደል ወደ መተጋገል እንዲቀየር ታግለናል። ኢትዮጵያ የሁላችን ናት ብለን በሰው ሀገር የሚንከራተቱ ሁሉ እንዲገቡ ለማድረግ ሞክረናል። ካለፈው በጎውን ወስደን ጥፋቱን በይቅርታ ለማረም ተንቀሳቅሰናል። በፍቅር እንደመር በይቅርታ እንሻገር ብለን አዲስ ምዕራፍም ከፍተናል። የመለያየትና የጥላቻ ግንብ አፍርሰን የመደመርና ህብረ ብሔራዊ ወንድማማችነት ድልድይን ልንገነባ ቃል የገባነውን ወደ ተግባር ለመተግበር አቅማችን የፈቀደውን ሁሉ አድርገናል። ኢኮኖሚው እንዲያገግምና መዋቅራዊ ለውጥ እንዲመጣም፣ የዳኝነት ስርዓታችን እንዲሻሻል፣ የሰብአዊ መብት አያያዛችን እንዲስተካከል፣ የውጭ ግንኙነት መርሃችን ጎረቤት ተኮር እንዲሆን ታግለናል። በዚህ መካከል እንደ ሰው በርትተናል፣ እንደ ሰውም ደክመናል፣ እንደ ሰው አልምተናል፣ እንደ ሰውም አጥፍተናል። በኢትዮጵያ ህብረ ብሔራዊ አንድነት፣ በኢትዮጵያ ክብርና በኢትዮጵያ ታላቅነት ግን ላፍታም ቢሆን አዘን ብለን አናውቅም። ኢትዮጵያ የምታጓጓ ሀገር ናት። ከትናንትናዋ ይልቅ ነገዋ ታላቅ ነው። መከራ ማለፍ ነባር ችሎታዋ ነው። ይህንን የገጠመንን መከራም እናልፈዋለን። ኢትዮጵያ ማሸነፉ አይቀርምና አሁን ኢትዮጵያን ለመታደግ የመጨረሻውን ፍልሚያ የምናደርግበት ጊዜ ላይ ነን። ጠላቶቻችን በውጭና በውስጥ ተቀናጅተው ዘምተውብናል። በአንድ በኩል ታሪካዊ ጠላቶቻችን በራሷ ፈቃድና በራሷ መንገድ ብቻ የምታድግ ኢትዮጵያን ላለማየት የጥፋት በትር ሰንዝረውብናል። ኢትዮጵያ አፍሪቃዊ በሆነ መንገድ ከተነሳች፣ ተነስታም ካሸነፈች ከዚህ በኋላ ለማንም የማትመለስም ትሆናለች። ይህንን አፍሪቃዊ መንገድ ለማደናቀፍ ሁሉን አይነት የክፋት መሳሪያዎች አሳልፈናል። የውጭና የውስጥ ጠላቶቻችን የእነርሱን ብርታት በኢትዮጵያ ድካም ላይ ለመገንባት ተነስተዋል። የኢትዮጵያ ፍላጎት ይዞ ማለፍ እንጂ ጥሎ ማለፍ አልነበረም። ለዚህ ነው የውጭ ግንኙነት ፖሊሲያችን በዋነኛነት ጎረቤት ተኮር እንዲሆን ያደረግነው። ይህ ትግል የመላ ጥቁር ሕዝቦች ትግል ነው። ኢትዮጵያ አንበርክኮ ጥቁር ሕዝብን ለማሳፈርና አዲሱን የቅኝ ግዛት ቀንበር ለመጫን የሚደረግ ሴራም ይሆናል። ጥቁር ሕዝቦች የራሳችን ታሪክ፣ ባህል፣ ማንነትና ክብር እንዳይኖረን ሆን ተብሎ የሚደረግ አንገት የማስደፋትም ትግል ነው። ይህ በኢትዮጵያ ላይ የተከፈተ ዘመቻ ኢትዮጵያን በማንበርከክ ጥቁር ሕዝቦች የነፃነትና የአሸናፊነት አርአያ እንዳያገኙ የተከፈተ ዘመቻ መሆኑን ላስታውሳችሁ እወዳለሁ። ለጥቁር ሕዝብ ክብርና ልዕልና ስትሉ በፓን አፍሪካ መንፈስ ሁላችሁም ጥቁር ሕዝቦች ከኢትዮጵያ ጋር እንድትቆሙ ጥሬን አቀርብላችኋለሁ። በመጨረሻም ይህ ትግል የሁሉም ኢትዮጵያዊ ትግል ነው። ልጆቻችን ሀገር እንዲኖራቸው የማድረግም ትግል ነው። ልጆቻችን ክብርና ነፃነትን ተላብሰው በዓለም አደባባይ በኩራት ቀና ብለው እንዲሄዱ የሚደረግም ትግል ነው። በዓለም ላይ በክብር የምንጠራበት ስም እንዲኖረን የሚደረግ ትግልም ነው።
መኖር ወይንም አለመኖራችንን የሚወስን ትግል ነው። ያለ ጥርጥር ግን እናሸንፋለን። ኢትዮጵያን ጠርቶ መሸነፍ ፈጽሞ የማይታሰብ ነውና ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበትም ጊዜ ነው። ከእንግዲህ እኔ መከላከያን በግንባር ሁኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እዘምታለሁ። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ። ግንባር ላይ እንገናኝ። የእኛ መዝመት የሚፈጥረውን ክፍተት ከግንባር የቀሩት በሙሉ አቅማቸውን ሸፍነው ይሰራሉ። በግንባር ያልተሰለፉ የክልልና የፌዴራል አመራሮች ከመቼውም ጊዜ በላይ የልማትና አስተዳደር ስራዎችን በሙሉ አቅማቸው ያከናውኑ። ጎልማሶች በዘዴና በብልሃት አካባቢያችንን እየጠበቁ፣ አረጋውያን እናትና አባቶቻችን በጸሎት እየተጉ፣ ሁሉም ሰው ተባብሮ የኢትዮጵያን አሸናፊነት ያረጋግጣል። ከዚህ በኋላ በሩቁ ተቀምጠን ተችና አራሚ የምንሆንበት ጊዜ አይደለም። መደረግ ያለበት እኛው ራሳችን እናደርገዋለን። ለኢትዮጵያ ከኛ በላይ ከየትም አይመጣምና። ኢትዮጵያ የሚለው ስም የአሸናፊዎች ስም ነው፣ የነጻነትም ምልክት ነው። አልጠራጠርም፣ የኔ ትውልድ ለአሸናፊ ስሙና ለነጻነት ምልክቱ የሚጠበቅበትን ሁሉ ዋጋ ከፍሎ የኢትዮጵያንና ኢትዮጵያዊነትን በክብር መዝገብ ላይ በወርቅ ብዕር ያትማል። አመሰግናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖሩ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ህዳር 13 ቀን 2014 ዓ.ም አዲስ አበባ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ። መግለጫው ይህንን ይመስላል። እንግዲህ ሰሞኑን ስለ ጦርነቱ ስንዘግብ ነበረ። ያው ገፍቶ በአሁን ሰዓት ወደ ደብረ ሲና አካባቢ እንደደረሰ ታውቋል። ጠቅላይ ሚኒስትሩ እንግዲህ በጣም የሚገርም ጀግንነት የተሞላበት ተግባር ሊያደርጉ በግንባር ተሰልፈው ሊዋጉ ከነገ ጀምሮ ወስነዋል። ድል ይቅናቸው፣ በድል ይመለሱ ነው የምንለው። እሳቸውም እንዳሉት ኢትዮጵያ ሁልጊዜ ማሸናፊ ናት። እንደሚያሸንፉም ጥርጥር የለኝም። የኢትዮጵያ አምላክ ይርዳውት። ይሄ በጣም ትልቅ ጀግንነት ነው። ከነፍስ በላይ ምንም አይሰጥም ለሀገር። እንደሌላው እንደሚወራው ሀገር ቀይረዋል ሄዱም። ጠላት ሊጋፈጡ በግንባር ተገኝተዋልና ታሪክ ሁልጊዜም ያስታውሶታል። ፈጣሪ ደግሞ ሁላችንን ይርዳንና በድል ይመለሱ ነው የምለው። አዲስ አበባ ቶሽነን እስቲ በጉዳዩ ላይ እንወያይ።